በ1956ቱ የሜልበርን ኦሎምፒክ ኢትዮጵያ ለመጀመሪያ ጊዜ ስትሳተፍ ሀገራችንን ከወከሉት 8 አትሌቶች መካከል አንደኛው ነው አትሌት ማሙ ወልዴ። ያኔ በ800ና በ1500 ሜትር የተሳተፈው አትሌቱም ድል ባይቀናውም በመድረኩ ግን ፈርቀዳጅ ነበር። በ1964ቱ የቶኪዮ ኦሎምፒክ ደግሞ በ10000 ሜትር አራተኛ ሆኖ አጠናቋል። ከአራት ዓመታት በኋላ ሜክሲኮ ባዘጋጀችው የ1968 ኦሎምፒክን ከመቼውም በበለጠ ውጤታማ ነበር። በመድረኩ በ10000 ሜትር ብር፣ በማራቶን ደግሞ ወርቅ አስገኝቶ የሀገሩን ባንዲራ ከፍ አድርጓል። ሜክሲኮ በቃ የፋዘር ትልቁ ውጤት በቃ የስንተ ኦልሞስት የ16 ዓመት ልፋቱን በቃ ጠቅልዬ ያገኘሁበት ነው የሚለው ሜክሲኮ በጣም ትልቅ ነገር ነው። ሀገሩን በአራት ኦሎምፒኮች በአያሌ አህጉር አቀፍና ዓለም አቀፍ ውድድሮች ላይ ወክሎ በርካታ ውጤቶችን ያስመዘገበው የሀገር ባለውለታው አትሌት ላበረከተው አስተዋጽኦ ግን የሚገባውን ክብር አላገኘም። ምንም የሚገባውን አይደለም። ምንም ያገኘው ነገር የለም። ምን ሳቀውም በጣም በአስቸጋሪ ሁኔታ ውስጥ ነው ኖሮ በአስቸጋሪ ሁኔታ ውስጥ ነው ያለፈው። የለፋውን ያህል አይደለም። ምንም ያስታወሰውም የለም። በስፔን ኤልዶቫር ለአምስት ተከታታይ ጊዜያት የሀገር አቋራጭ ባለድል የነበረው አትሌት ማሙ ወልዴም በከተማዋ ለክብሩ መታሰቢያም ተሰርቶለታል። በሀገራችን ግን የመቃብሩ ሀውልት እንኳን ፈርሷል። ሀውልቱም በነገራችን ላይ በዚህ አጋጣሚ አቶ ብሴሎም ነፍሳቸውን ይማር እሳቸው ነበር ያሰሩት እና የሆነ ቀን ተደውሎ ሀውልቶቹ የአበበ ቢቂላም የፋዘርም መፍረሱን ሰማን። ማን ያፈረሰው የሚለውን እኔ አላቅም። ሀውልቱን በድጋሚ ለማሰራት የተደረገው ጥረትም አልተሳካም። ከፈረሰም በኋላ ብዙ ቦታ ቴሌቪዥንም፣ በሬዲዮ፣ በመጽሔት በመሳሰሉ ተባካችሁ ይህንን ሀውልት ብዬ ያልጠየቅኩት ያልሄድኩበት ቦታ የለም። ያገኘሁት በቂ መልስ ግን የለም። ሀውልቱም ያው ሳይሰራ 11 ዓመት አልፎታል። ይሄንን በጣም ትንሽ ያሳዝናል። ተቀጥሬ ነው የምሰራው። እንኳን ሀውልት የሚያሰራ አቅም ምንም የለም። ሲሆን ሌላ ከዛ የተሻለ መታሰቢያ ነገር ሊኖረው የሚገባ ሰውዬ የመቃብሩ ሀውልት እንኳን ፈርሶ 11 ዓመት ዞር ብሎ የሚያየው መጥፋቱ በእውነት በጣም ያሳዝናል።